ለችግረኛና ለምስኪን የሚያስብ ምስጉን ነው እግዚአብሔር በክፉ ቀን ያድነዋል መዝሙር 40 ከቁጥር 1 መቤታችንን ጉርስና ልብስ አድርገው ስለኛ ስለሁላችን ዘወትር ለሚማጸኑ በግሸን ደብረ ከርቤ ጽዮን ማርያም ቤተክርስቲያን ዙሪያ ተጠልለው ለሚኖሩ ቁጥራቸው ከ400 ለሚልቁ ባህታውያንና መነኮሳት ነዳያን ተስፋ ስለሆነው ግሸን ደብረ ከርቤ ጽዮን ማርያም የሸዋ ማህበር መንፈሳዊ ተግባር ልናካፍላችሁ ወደድን። በግሸን ደብረ ከርቤ ማርያም ለሚኖሩ ባህታውያን መነኮሳትና ነዳያን የክረምት መውጫ ቀለብ ለማድረስ ሰኔ 6 ቀን 2013 ዓ.ም ምረት በደብረ ብርሃን ከተማ የሽኝት ስነ ስርዓት የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ ክቡር መጋቤ ሐዲስ ነቃጥበቡ አባቡ የገዳም አባቶች የማህበራት ተወካዮችና የማህበሩ አባላት እንዲህ ተሰባስበው ተገኝተዋል። በመርሃ ግብሩ ላይ የግሸን ደብረ ከርቤ ጽዮን ማርያም የሸዋ ማህበር ሰብሳቢ አቶ ደረጀ ኃይለ ማርያም ሪፖርታቸውን አቀረቡ። በ2013 ዓመተ ምህረት ከደብረ ብርሃን ከተማና ከዙሪያዋ ምዕመናን ከአዲስ አበባ ወንድሞችና ከቅድስት አርሴማ ምጽዋና ጉዞ ማህበር ከሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል ለህንፃው ካበረከቱት 110 ሺህ ብር በተጨማሪ 20 ኩንታል ስንዴና 15 ኩንታል ባቄላ ለግሸን መነኮሳት ድጋፍ አድርገውልናል። በአጠቃላይ 227 ኩንታል ስንዴ፣ 84 ኩንታል ባቄላ፣ 8 ኩንታል ጨው፣ 4 ኩንታል ስኳር፣ 10 ካርቶን ሳሙናና ክብሪት እንዲሁም ለማስፈጫ ለነኝ መነኮሳት የሚሆን 40 ሺህ ብር በ11 የጭነት መኪና ተጭኖ ትራንስፖርቱን ሳይጨምር በገንዘብ ሲተመር 1,017,300 ብር ይደርሳል። ከየት እናመጣለን ብለን ስንጨነቅ የግሸን መነኮሳት ለደብረ ብርሃን ምዕመናን እኛ ሀብቶቻችን ናቸው፣ የቤተሰቦቻችን አካል ናቸው ብለው በማሰባቸው ከቤተሰባችን አካል አንደኛው ልጅ አትበላም ዛሬ ተቸግር ያለው ብለን እንደማንል ሁሉ የመነኮሳቶቹን ጉዳይ የሲሆነው ብለው እጅጉን ካላቸው ቅሪት አሯጠው ኮሚቴው ሲዞር ፊታቸው ሳይጠቁች በደስታ የሰጠው የመጀመሪያው የደብረ ብርሃን ህዝብ ከዚህ ድጋፍ ውስጥ 20 ኩንታል ስንዴና 15 ኩንታል ባቄላ በሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል ከተመሰረተው ፍኖተ አብርሃም በብዙሃን በጎ አድራጎት ማህበር እንደተገኘ ተጠቀሰ። ማህበሩ ድጋፉን በዘላቂነት ለማስቀጠል በደብረ ብርሃን ከተማ ባለ 5 ወለል ህንፃ እያስገነባ ሲሆን ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ለብሎኬት መግዣ የ110 ሺህ ብር ድጋፍ ማድረጉን ሰብሳቢው በሪፖርታቸው እንዲሁ ጠቁመዋል። በመቀጠልም የጥራጥሬ አሰባሳቢ ኮሚቴ ሰብሳቢ የሆኑት አቶ ጉታ በይራ በዚህ ፈታኝ በሆነ የኑሮ ጫና ውስጥ ሆነው ድጋፍ ያደረጉትን ምዕመናን በማመስገን መልእክታቸውን እንዲህ አስተላለፉ። ከዛ ወዲህ ነው ሸዋ ማህበር እነሱ ንፍሮ ቀጥሎ ሸዋ ማህበር ላልትቶ ግብዣ አላቸው። ይክዳነ እናንተ ላካቸው በአመት በአመቱ እየጨመረ በአመት በአመቱ እየጨመረ በአመት በአመቱ እየጨመረ ነው የሄደው። እግዚአብሔር ለዚህ አብቅቶናል። እንግዲህ ለወደፊቱ እሱ ያውቃል። የድንግል ማርያምና የመስቀሉ መታሰቢያ ምግባረ ሰናይ ማህበር ሰብሳቢ አቶ ደምሴ ተሰማ ለቀጣይ ዓመት በማህበሩ በኩል የተቻላቸውን ድጋፍ እንደሚያደርጉ ከወዲሁ ቃል ገቡ። እግዚአብሔር ከፈቀደ እናደርጋለን። አንልም አስተባብረን እያንዳንዱ ሰው የሚድንበትን እያንዳንዱ ሰው
ከዚህ ተስፋ አንድ ብር ሰጥቶ እንኳን ዋጋ እንዲያገኝበት ማብራለን በዛ ማብራ የደብረ መንክራት ሚጣቃማኑ ኢልገዳም አባት የሆኑት አባ ካሉ የማህበሩን ሥራ እግዚአብሔር እንደተቀበለው መንፈስ ቅዱስ የገለጸላቸውን ምስጢር መስክረው በተመሳሳይ ለቀጣይ አመት መንፈሳዊ ልጆቻቸውን አስተባብረው 10 ኩንታልህን ለመስጠት እንደሚሳተፉ ቃል ገቡ። እግዚአብሔር ባርኮ ቅዱሱ ለደጋግቦቹ ለነዛ ላይ ቆም ተሰጣው ቃል ኪዳን እስከመቼም ድረስ አይነሳም። ከሬህን ሰጥተህን ከኔ እንዳደረገ ይባል ኑሮ የተነስተ ዛሬ አንድ ሰው በጎን መስራት ይቀርና ለሚበላው ነገር እንኳን ጊዜ አስተቀደለት መብላት ተተዘረጋውን ገበታ ላይ የሚነሳበት ወይንም በአንድ ነገር ትንስቶ ይሄ የእግዚአብሔር ፈቃድ ያለ እግዚአብሔር ፈቃድ ነው እና እናንተ ልጆቹን እግዚአብሔር መርቆ ለዚህ ብቁ ያደረጋችሁ እግዚአብሔር ነው። ለዚህ ተግባር ያደረጋችሁ እግዚአብሔር ነው። የሰሜን ሸዋ ሀገረ ስብከት ሚዲያ ክፍል ኃላፊ የሆኑት ሊቀ ካህናት ሀብተ ጊዮርጊስ አስተባብረው 15 ኩንታል ስንዴ ለመስጠት ቃል መግባታቸውን ቀጠሉ። በመጨረሻም የቅድስት አርሴማ የጉዞና የጽዋ ማህበር አባል የሆኑት አቶ ጌታነህ ድጋፍ ላደረጉ አካላት ምስጋና አቀረቡ። የሽኝት መርሃ ግብራችን ማጠቃለያ ላይ ትምህርት የሰጡት የዕለቱ ክቡር እንግዳ የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ ክቡር መጋቢ ሐዲስ ንቃጥ በባባቡ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል በሚል ርዕስ ትምህርት ወንጌል ሰጡን። አያይዘውም ጻድቁ ፈላስፋ የሆኑት አጼ ዘርዓ ያዕቆብ በስራቸው ሕያው እንደሆኑ የደብረ ብርሃን ከተማ ታሪክ ከግሸን ደብረ ከርቤ ታሪክ ጋር የአንድ ሳንቲም ሁለት ገጽታ እንደሆነ የታሪክ ድርሳናትን አጣቅሰው አስተማሩን። ክቡር መጋቢ ሐዲስ ንቃጥ በባባቡ ከሰጡት አገልግሎት በተጨማሪ ወልድ ይገብራቡ እንዲል መጽሐፍ የአባቶቹን ሥራ ላስቀጠለው ትውልድ ምስጋና አቀርበው 850 ብር በመስጠት ከበረከቱ ተሳትፈው ጉዞውን በጸሎት አስጀመሩ። ድጋፉ በ11 አይሱዙ የጭነት መኪና ተጭኖ የልዑካን ቡድኑ በአንድ የህዝብ አይሱዙ ተሳፍሮ ጉዞ ወደ አምባሰል ግሸን ደብረ ከርቤ ጽዮን ማርያም ተጀመረ። ሰኔ 7 ቀን 2013 ዓመተ ምህረት በማለዳ የተጓጓዘው ድጋፍ ለስርጭት እንዲህ ዝግጁ ተደረገ። ጠዋት ከጸሎት መልስ ገዳማውያኑ ተሰባስበው መርሃ ግብሩ እንደ ክርስቲያን ግብር በጸሎት ተጀመረ። እግዚአብሔር ሀገራችን ሰላም ያርግልን። እናንተን ደግሞ ይህን የመጣው ተዝ ተመጣው መቅሰፍት ሁሉንም ህዝቡን ሰውሮ ለመገናኘት ያብቃን። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። ድጋፉ የተገኘበትን መንገድ አቶ ደረጄና አቶ ጉታ ለገዳማውያኑ እንዲህ ሲሉ ገለጹ። እናንተ የኛ አካሎች ናችሁ፣ ቤተሰቦቻችን ናችሁ ብለን እናምናለን። ስለዚህ ቤተሰብነታችሁ እኛ እየጠገምን እናንተ አትራቡን ብሎ ነው ያመጣውና ይሄ ጸሎታችሁ እስካሁን አግዞናል፣ ወደፊትም እንዳይለየን እንግዲህ አደራ ለማሳሰብ ነው። ከዛ ውጭ በዚህ የመጣው እንደምታውቁት እግዚአብሔር ይመስገን ካምናው ጨምረናል። እኛ አሁንም ዞረን የምንጠይቀው ሰዎች ምንም አቅም የለንም። አቅማችንም መቤቴ ነች። ዘንድሮ እንኳን በእንዲህ አይነት ተጠይቆ ይገኛል አይደለም፣ ምንም ይዘን አንሄድም ብለን እየሰጋን ነበር። ግን እሷ ከፊታችን እየሆነች ይኸው እንደዚህ አትረፈረፈችው። ከዚህ ከይሉ ይልቅ ደግሞ ባለመኪኖች 11 መኪና ስሙን የተከፈለው የለም። በራሱ ናፍታ፣ በራሱ አበል፣ በራሱ ወጪ ነው እዚህ ያደረሰላችሁ።
መኪናዎችንም የተራዱትን ያመጡትን አመስግኑ። የሸዋ ህዝብ በተለይ የደብረ ብርሃን ህዝብ ከደብረ ብርሃን ደግሞ ወደ አዲስ አበባም ይሄዱ እንዲያነሱ ሰዎች ናቸው የሰጡት። ድጋፍ የተደረገላቸው አባቶችም መርቀው የማከፋፈል ስራው ተጀመረ። ድጋፉም 400 ለሚሆኑ ነባር ባህታውያን መነኮሳትና ነዳያን ለእያንዳንዳቸው 50 ኪሎ ስንዴ 20 ኪሎ ባቄላ 3 ኪሎ ጨው 1 ኪሎ ተኩል ስኳር 2 ሳሙና እና ክብሪት ለማስፈጫ ከመሆን 100 ብር ጋር እንዲደርሳቸው ተደረገ። በመጨረሻም በመዝገብ ላልተያዙ አቅመ ደካሞች ለመጠባበቂያ የተያዘው ስንዴ ተከፋፈለ። የልዑካን ቡድኑ ግሸን ደብረ ከርቤ ጽዮን ማርያም ደርሶ ከተሳለመና ያንዳንዱ የልቡን ሸክም ለመቤታችን ካስረከበ በኋላ የደብሩ ሰበካ ጉባኤ የማህበሩ አባላትን በስራ መድከማቸውን ተመልክቶ አንድ የበግ ሙክት ለልዑካን ቡድኑ በማስረከብ የራት ግብዣ እንዲህ ተደረገልን። በመጨረሻም የመቤታችን ቅድስት ድንግል ማርያም ወዳጆች እነዚህ መነኮሳትና መናንያን በየለት የጸሎት ግብራቸው እኛን ያስባሉ። ነገር ግን ደጋፊ የላቸው። ግሸን ደብረ ከርቤ ማርያም በመንፈሳዊ ሀብት የበለጸገች ታላቅ ስፍራ መሆኗ እሙን ግልጽ ነው። ነገር ግን ለቁመተ ስጋ የሚያስፈልግ ምግበ ስጋ ይቅርና ውሃ እንኳን የሚገኘው በሳምንት ለዚያውም ተመጥኖ ከዚህ ምንጭ ነው። ለነዚህ መናንያንና መነኮሳት ዘላቂ ድጋፍን ለማድረግ ማህበሩ ይህንን የምትመለከቱትን ህንጻ ጀምሮ በአቅሙ ስንነት ምክንያት ለአገልግሎት ማብቃትና ግቢ ማስገኘት አልቻለም። ይህንን ህንጻ ለማጠናቀቅ አሁን ባለው የገበያ ዋጋ ጥናት መሰረት 13 ሚሊዮን 451 ሺህ ብር ያስፈልጋል። ስለሆነም ግሸን ደብረ ከርቤ የሁላችንም ማንባ መጠጊያ እንደሆነች ሁሉ በዚህ ቦታ ስለኛ ለሚተጉ አባቶችና እናቶች አለን ከጎናችሁ ለን ልንላቸው ይገባል። ጋን በጠጠር ይደገፋል እንደተባለው ሁላችንም በያለንበት የቻልነውን እንድንረባረብ በመቤታችን በቅድስት ድንግል ማርያም ስም ጥሪያችንን እናስተላልፋለን። ድጋፍ ማድረግ ለምትፈልጉ በባንክ አድራሻ በኢትዮጵያ ንግድ ባንክ 1 00 01 1 02 05 574 በአቢሲኒያ ባንክ 4 00 06 4 3 3 8 በወጋገን ባንክ 6 20 03 8 5 5 0 3 3 ለተጨማሪ መረጃ በስልክ ቁጥር 0913432462 ወይም በ0911384310 ቢደውሉ ያገኙናል። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለሃያሉ ለልዑል እግዚአብሔር ክብርና ምስጋና ይሁን። አሜን።